ሰላም ጤና ይስጥልን ተመልካቾቻችን እንደምን ከርማችኋል? ዛሬ እንግዲህ በወቅታዊ ጉዳዮች ላይ ከሐዋርያው ዘላለም ጋር በዚህ ቆይታ እናደርጋለን። እንግዲህ ምን እንነጋገርባቸው ርዕሶች በአዲስ አመት ላይ ሰዎች ያው ብዙ ያቀዳሉ። በየአመቱ ተደጋጋሚ ነገሮች በህይወታቸው ሲሆኑ ይታያልና በዚህ ዙሪያ ላይ የሱና አስተያየትና ሐሳብ ያጋራናል። እንዲሁም ደግሞ በተልኮ ለትውልድ ቤተክርስቲያን አሁን ወደ 25ኛ አመት እየተጓዘ ነው አገልግሎቱና ስካውን የመጣበት መንገድና ከዚህ በኋላ ደግሞ ምን ይመስላል አከዱ ሚለውን ነገሮች ላይ ነው ሚኖረን ቆይታ። ስለዚህ በዚህ ጉዳዮች ላይ ስለምንነጋገር አብራችሁን ቆዩ። እሺ አወራው እንግዲህ እንኳን ደና መጣ። እንኳን ደና ቆየ። መስከረም ወር ውስጥ ነው ያለነውና በየአመቱ ሰዎች እንደ ተለመደው አሁን ሲጋራ ቆማሉ ይላሉ። ብዙ ሰዎች ሁለት ወር ምናምን አንድ ወር ይሄዱና ተመልሰው እዛ ህይወት ውስጥ አሁን ይሄ ከሱስ ብቻ ነው። ግን እንደ ሀገርም እንደ ቤተክርስቲያንም እንደ ግለሰብም ሰዎች ያቀዱና መጀመሪያዎቹ ቀናቶች ወራት ላይ ትንሽ መነቃቃቱ ምን አለ። ግን በየአመቱ ግን ያ ነገር ተመልሶ በየህይወታቸው ሲሆን ይታያልና ዛሬም እንግዲህ አሁን የአመቱ መጀመሪያ ወር እንደመሆኑ እስቲ አንተ በዚህ ዙሪያ የምትለው ነገር ካለ እስቲ ለሰዎች መልእክት። ምንድነው የመጀመሪያው ስቴፕ የሰው ልጅና ጊዜ እንዴት ነው የተሳሰሩት የሚለው ሐሳብ በጣም ወሳኝ ነው። የሚገርምህ በመጽሐፍ ቅዱስ ውስጥ እግዚአብሔር በስድስት ቀን ከፈጠራቸው ነገሮች ውስጥ በጣም ትኩረት ያልሰጠንበት ግን የህይወት ስርዓታችን ከተያዘበት ነገር አንዱ ጊዜ ነው። በሶስት ዓለማትና በሶስት የህይወት ስርዓቶች ከከፈለው በኋላ እነኚህ ሶስት ስርዓቶችን ይሄ ባህሩን የብሱን እና ጠፈሩ ከኛ ሩቅ ይመስለናል። ስታየው ጠፈር የሚለው ይሄ ባዶን ፀሐይ ጨረቃ ኳክብት ያሉበት ነው። በምንድን ነው ከኛ ጋር ሪሌት የሚያደርገው? እንዴት ነው የስድስት ቀን ፍጥረት ዞሮ ዞሮ ከሰው ህይወት ጋር የተሳሰሩ ናቸው? ምክንያቱም መጽሐፍ ግዛቸው ያለው ያንን የተፈጠሩትን ፍጥረቶች ስለሆነ ማለት ነው። ስለዚህ ከነኚህ ሶስቱ ዓለማት ውስጥ አንደኛው ዓለም ጠፈር የሚባለው ከሰው ልጅ ጋር ሪሌት የሚያደርገው ጊዜ በሚባለው የህይወት ስርዓት ነው። ስለዚህ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 14 ላይ እግዚአብሔርም አለ ቀንንና ሌሊትን ይለዩ ዘንድ ምልክቶች ብርሃናት በሰማይ ጠፈር ይሁኑ ለምልክቶች ለዘመኖች ለዕለታት ለዓመታትም ይሁኑ በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ እንዲህም ሆነ ይላል። ይሄ ጠፈር የሚባለው ከሰው ህይወት ጋር ከጊዜ ጋር ከምልክት ጋር ከሲዝን ከወቅቶች ለምሳሌ አሁን ክረምት አልፎ ነው በጋው የሚመጣው እና ከወቅቶች ጋር የተያዘ ያን ብቻ አይደለም ከመንፈሳዊ ምልክቶች ጋር የተያዘ ለምሳሌ ክርስቶስ ሲወለድ አዲስ ኮከብ ወጥቶ ኮከብ ቆጣሪዎች የተወለደው ንጉስ የት ነው ብለው ነው የመጡት። የሰማይ ስርዓት ምልክት ነው ምን አይነት ሲዝን በምድር ላይ እየመጣ እንደሆነ። ይሄ እንግዲህ ለመንፈሳዊ አካሄድ ብቻ አይደለም ለፍጥረታዊ ሰዎች በተለያየ መልክ የተለያየ ትርጓሜ እየሰጡት ዘመኑ እንዲህ ነው ነገሮች እንዲህ ተረጎማሉ ብለው ይናገራሉ። እና የሰው ልጅ ህይወት ከጊዜ ጋር የተያያዘ ነው። የሚገርምህ ጊዜ የሚባለው ነገር ሰው ልክ ኦክሲጅንን እንደሚጠቀም በየሰከንድ የሚጠቀመው ነው። ያውም ኦክሲጅን የመተንፈስ አቅምህን 7 ደቂቃ ልትቆይ ትችላለህ፣ 5 ደቂቃ ልትቆይ ትችላለህ ሳትተነፍስ። ለመተንፈስ ደግሞ 5 ሰከንድ ሊወስድብህ ይችላል፣ 3 ሰከንድ ሊወስድብህ ይችላል። ቶሎ ቶሎ የሚተነፍሳለህ፣ ቀስ እያለ የሚተነፍሳለህ። ኦክሲጅን በዛ መልክ ነው የሚሄደው። በህይወታችን ግን ሚስ ከምናረገው ወይንም በህይወታችን
የህይወት ስርዓታችን በእያንዳንዷ ማይክሮ ሰከንድ የምትታልፈው ጊዜ የምትባለው ጊዜ በጣም ዲፕ ነው። በሰው ልጅ የህይወት ስርዓት ውስጥ ኢንስታንት ኮሙኒኬሽን ነው ያለው። ከኦክሲጅን በላይ የህይወት ቅርበት አለን ከጊዜ ጋር። ጊዜ ነው በእያንዳንዷ የጊዜ ስርዓት ውስጥ ወደ ሞት፣ ወደ ዴስቲኒ፣ ወደ ፍሬያማነት፣ ወደ ውድቀት፣ ወደ ማንኛውም የህይወት ስርዓት ጊዜው ነው የሚያስገባ። ምትጠቀምበት ማትጠቀምበት የጊዜ አቅም እንደ ኦክሲጅን አስፈልጊ እንደሆነ ገና አላወቀንም። የጊዜ አቅም እንደ ምግብ አስፈልጊ እንደሆነ አላወቀንም። የጊዜ አቅም እንደ መተኛት ለሰውነታችን ኢነርጂ ሪስቶር እንደማድረግ የጊዜ አቅም በህይወት ስርዓት ውስጥ ዋነኛውን የጠፈሩን የሰማዩን የሰው ልጅ የፍጥረት ስርዓት እንደሚገዛ ገና አላወቅንም። ስለዚህ ስለ ጊዜ ያለን አመለካከት በጣም ጠባብ ከመሆኑ የተነሳ በትክክል ጊዜን ተረድተን አፕላይ ያደረግን አይደለም። ስለዚህ አሁን ሰዎች ወደ ውሳኔ ወደ ሆነ አቋም ሊመጡ ነው ሲባል የጊዜን አጠቃቀም ወይንም የጊዜን አቅም መጀመሪያ መረዳት አለባቸው። አዲስ ቀን የለም አይደለም ለአመታት ይላል። አዲስ ሲዝን የለም አይደለም ወቅቶች ይቀያየራሉ። ያው የጊዜ ጉዳይ ትክክለኛ ዕውቀትና መረዳት ከሌለን አሁንም ጊዜን ተለወጠ ስንልኛ የአመት ቁጥር ነው የሚመስለን። የህይወት ትስስራችን ነው ትልቁ ከጊዜ ጋር ያለን የህይወት ትስስር። ልክ ጊዜ በእኛ ህይወት ውስጥ ምን አይነት አቅም አለው? ልክ ቀድም እንዳልኩ ኦክሲጅን አቅም አለው እንዳል፣ ምግብ አቅም አለው እንዳል፣ መማር አቅም አለው እንደምንል የህይወት ስርዓቶቻችን ውስጥ መሰረታዊ ናቸው ብለን የምናስባቸው የህይወት ስርዓቶች እንዳሉ ጊዜም በራሱ መሰረታዊ የህይወት ስርዓቶች አሉት። የሰው ልጅ ከጊዜ ጋር የተሳሰረ በጊዜ ውስጥ ነው ህይወቱን እንዲመራ የተፈቀደለት። ለምሳሌ ወደ ሰማይ ብንሄድ አሁን እኛ በመንፈስ ዓለም ስርዓት ነው ምናምነው እና ወደ ሰማይ ብትሄድ ጊዜ የለም። በእግዚአብሔር ዘንድ ጊዜ የለም። ጊዜ 10,000 ዓመት ሆኖናል፣ 100 ዓመት ሆኖናል አይባል። ለምን? አሁን ነው አሁን ነው። ብርሃን ብቻ ነው። አይመሽም፣ አይጨልምም፣ አይነጋም፣ ወይንም የወቅቶች መፈራረቅ የለም። እግዚአብሔር አይለወጥም። አዲስ ሲዝን አይመጣም። የሆነ ነገር አይቀየርም። እግዚአብሔር ያው እግዚአብሔር ነው። ስሙን እንኳን ሲናገር አያም ዳት አያም፣ እኔ ነኝ ብሎ ነው የሚናገረው። ስለዚህ ሰማይ ላይ ሚካኤል ይሄን ያህል ዓመቱ ነው፣ ይሄን ያህል ዘመን ኖሯል አትለው። አሁን ሊወድቅ ይችላል፣ አሁን ሊነሳ ይችላል። አሁንን ነው ሰማይ ጊዜ ብሎ የሚጠራው። ለምን? የሚቀያየር ነገር ስለሌለ ማለት ነው። ግን የስራ የተግባር ጉዳይ የለም ማለት አይደለም። ጊዜ የላቸውም ሲባል የተግባር ጉዳይ የላቸውም ማለት አይደለም። አሁን ይሰራሉ። አሁን ቀን ነው፣ አሁን ብርሃን ነው፣ አሁን የሚያረጉን ነገር አለ። ልክ እኛ አሁን በእምነት ስንኖር ያመንክባት ቅጽበት ናት የህይወት ስርዓት። ልክ በሰማይ ስርዓት ስለሆነ የምትኖረው ማለት ነው። ያቺ እምነት በውሃ ላይ ልታስኬድ ትችላለች። በዚያች ቅጽበት ከእምነት ዓለም ስትወጣ ልትሰጥም ትችላለ። ጊዜ አይደለም ያሰጠመክ፣ የእምነት ሙመንት ነው። ስለዚህ እምነት ድርጊታዊ ሆኖ የሚሰራበት እንቅስቃሴ ናው ይባላል፣ አሁን ይባላል። አሁን የሚባለው የጊዜ ስርዓት ስለሆነ ሰማይ ላይ የሚሰራው። የሰው ልጅ ግን የህይወት ትስስሩ ከተፈጠረበት ዓለም ጀምሮ ከጊዜ ከወቅቶች ከመዝራትና ማጨድ የመጸነስ የመወለድ ከዛ ደግሞ የመሞት ስርዓት አለው ማለት ነው። ስለዚህ ስለ ጊዜ ሰው ትክክለኛ ትርጉም ካገኘ ጊዜውን በአግባብ ይጠቀማል። የሆነ በአመት አንድ ያቀዶ ሳይሆን አሁን ቁጭ ብሎ እያየን ምን እያረኩ ነው፣ ትንሽ ተቆይቶ ተነስቶ የሚሄደው ወዴት ነው፣ ለስራ ያለን አስተሳሰብ ባህል ጊዜያችንን
እንዳለፈብን የማንቆጥረው ዊስት ኦክሲጅንን ሳልስበው አለፈብኝ ብትል ህይወትን ሉዝ ያረክ እንደሆነ ነው መታስበው። ሳትበላ የተወሰነ ቀናት ብትቆይ አቅም ያነሰ ነው የምትሄደው። ጊዜንም በአግባብ እየተጠቀምክ ካልሆነ በህይወት ደካማ ሰው ነው የምትሆነው። በህይወት ተስፋ የቆረጠ ሰው ነው የምትሆነው። ስለዚህ ጊዜንም በአግባብ የመጠቀም ስርዓት መልመድ አለብን ማለት ነው። ጊዜ የህይወት መንገድ ስለሆነ የህይወት ስርዓት ስለሆነ ማለት ነው። ከህይወታችን ጋር የተሳሰረበት የራሱ መርህ ስላለው ማለት ነው። ስለዚህ ይሄንን በአግባብ መያዝና መጠቀም ከቻልን በእርግጥ ዘመን ሲቀየር አዲስ ሲዝን መጣ በህይወቴ ላይ አዲስ ነገር ማረግ ይችላልው። የጊዜና አቋም ከተረዳን ማለት ነው። የጊዜን ትርጉም ከተረዳን ያልተጻፈበት ነጭ ሉክ መጣ። እስከዛሬ እየቃምኩ ነበር ዳይሪ የሚናገረው የህይወት ታሪኬ የሚናገረው። ከዚህ በኋላ ደግሞ ያለመቃም ይችላልው። ስራፈት ሆኖ ያለመኖር ይችላልው። ያለ ጸሎት ያሳለፍኳቸውን ጊዜዎች በጸሎት አሳልፋል። ዞሮ ዞሮ ጊዜን የምጠቀምበት የምሰራበት ጉዳይ አለኝ እያልክ ነው። ትናንት ያለፈኝን ጊዜ ዛሬ በሌላ የጊዜ ስርዓት እመራዋለሁ እያልክ ነው ያለኸው ማለት ነው። ስለዚህ አሁን ጊዜን በአግባብ ካወቅ ነው የሚለወጠው ምንድን ነው? ለምሳሌ አሁን ኦክሲጅን ፕሮሰስ ያደርጋል። ፕሮሰስ ሲያረግ ምትለወጣው አንተ ነህ እንጂ ኦክሲጅን አይለወጥም። የህይወት አስፈላጊነቱ ስለገባ ዛፍ ተተክላለ ኦክሲጅን በአግባብ እንዲኖር ታረጋለ። ሲርብ አንተ ነህ ምትለወጣው እንጂ እንትኑ አይለወጥም፣ ምግቡ አይለወጥም። ጊዜ አይለወጥም። ጊዜ በእቅድ ውስጥ በድርጊት ውስጥ በሁኔታዎች ውስጥ ነው እኛ የጊዜን አስፈላጊነት ወይንም የጊዜን ትርጓሜ ካወቀን በኋላ የጊዜን አደራረግ ነው እኛ መንቀየረው። ምንቀየረው እኛ ነን ማለት ነው። የምንቀየረውም ምን እንደምናደርግ በዚህ ጊዜ ላይ በማወቃችን ነው። አንዳንድ ጉዳዮች ደግሞ ዛሬ ተዘርተው ከአራት ወር በኋላ እንደሚበቅሉ በማወቃችን ነው። የጊዜ አጠቃቀምን ማወቅ ነው ማለት ነው። በሌላ ማለት የጊዜን የህይወት ኢምፖርታንስ አስፈላጊነት ጊዜ ምን ያህል በሰው የህይወት ስራ ተፈጥሯዊ ስርዓት ውስጥ እንደ ፕሮሰስ እንደሆነ በማወቅ ነው። ስለዚህ አንድ ሰው እለወጣለሁ ሲል ሐሳቤን ቀይራለሁ ይላል መጀመሪያ። ዛሬ በዚህ ደቂቃ ነው ሐሳቡን የሚቀይረውን ፕሮሰስ ለሶስት ወር ሊሆን ይችላል የሚሰራው። ለምን ያነባል፣ እንደቀደመ ማሰብ ያቆማል። ከዛ በኋላ ደግሞ የሚቀጥለውን ሶስት ወር ሲመጣ ደግሞ ከሐሳቡ የመጀመሪያዋን ድርጊት ለማድረግ እቅድ ያወጣል። በእቅድ ውስጥ የሚያስፈልጉ ነገሮችን መንካት ይጀምራል። በእነኚህ ውስጥ ጊዜው በእርሱ ህይወት ተለውጦ መጣ ማለት ሳይሆን ሰውየው ጊዜው የሚጠይቀውን ለወጠ ማለት ነው። ስለዚህ አሁን ሰዎች አመት ቁጥር ሲቀየር ለመቀየር አስበው ማይቀየሩት ጊዜው አይቀየርም። 2011 is gone አለፈ። 2012 ሲመጣ 2012 ይለወጣል ብሎ የሚጠብቅ ሰው ይዞ የሚመጣው ጉዳይ የለውም ጊዜ ስለሆነ ማለት ነው። ነገር ግን በ2012 ምን ማድረግ እንዳለበት አውቆ ያቀደ ሰው ቀኖቹ ላይ ፕሮግራም ያወጣ ሐሳቡን የቀየረ ድርጊቱን የቀየረ ሰው በዛ ጊዜ ማድረግ ያለበትን አደረገ ማለት ነው። ትናንት ያደረገውን አይደግምም። ትናንት የኖረበትን የህይወት ስታንዳርድ አይኖርም። ትናንት እንዳሰበው አያስብም። ለምን? ዛሬ አዲስ ቀን ነው፣ አዲስ ጊዜ ነው። አሁን ጊዜው የሚጠይቀውን ነገር አደረገው እንላለን። ስለዚህ ለውጥን የሚያስቡ ሰዎች ጊዜ ለውጥ ያመጣል ብለው ካሰቡ ከባድ ነው የሚሆነው። ለውጡ እነሱ እጅ ነው ያለው። ጊዜው እየመጣ እየሞተ እኮ ነው የሚያልፈው። ጊዜ ይሞታል። አሁን እቺ ካንተ ጋር እያወራው ስንት ደቂቃ መጥቶ ሄዷል። ቀረጻችንን አቋርጦን ዝናብ
ድምጹ እየረበሸን አቆመን ነበር። ስለዚህ ያ እነኛ ያቆምንባቸው ጊዜዎች ከፕሮግራማችን ውጪ ናቸው፣ እየሞቱ ነው። አሁን የምንፈልገውን ሐሳብ ያረግን ስለሆነ በጊዜ ውስጥ አክቲቭ ነን። አየ አቤት ቁጭ ብለ ምትውልበት ፌስቡክ ስታይ ምትውልበት ፊልም ስታይ ምትውልበት የሆነ ነገር ያረክ ምትውልበት ያለ ስራ ምታሳልፋቸው ጊዜዎች በጊዜ ውስጥ እየሞቱ ነው፣ ዌስት እየሆኑ ነው። አየ ገንዘብህን እንደማባከን እንደማለት ነው። ገንዘብ ሀብት እኮ ነው፣ ጊዜ ሀብት ያባከንክ ነው። ሚገርም በዛኑ ልክ ጊዜ ሲሞት አብረት ሞት አለ። ለምን አንተ ራስ በኔቸር ወደ ሞት እየሄድክ ያለነ ሞትክ የሚለካው በጊዜክ ነው። መንገድክ ዴስቲኒው በስጋ መሞት ስለሆነ ከዚህ ዓለም መውጣት ስለሆነ እየሄድክበት ያለው መንገድ የሞት ስለሆነ ያባከንካቸው ጊዜዎች አብረው ከጊዜ ጋር የሞቱ ነው። ህይወት እየሞተ ነው። ያ አመት ወጣት ነበርኩ ዛሬ አይደለሁም። ስለዚህ ጊዜ ነው ለውጥን የሚያመጣውም ነገሮችን የሚሰራው። ለውጥ አቀደው የማይሰሩ ሰዎች ለውጥ አቀደው የማይለወጡ ጊዜው አይደለም ሰዎቹ ናቸው ያልተለወጡት። ስለዚህ ወቅት ግን ባይብሊካሊ ወሳኝ ነው። ሲዝን አለ። ሲዝን ተፈጥሯዊ አቅጣጫ ይቀየራል። ልክ አየር እንደሚቀየር የማይንድ ሴት አፕ ይቀየራል። የፋይናንስ አቅም ይቀየራል። ብዙ ነገር ይቀየራል። ህፃንነት አለ፣ ወጣትነት አለ፣ ጎልማስነት አለ፣ ከዛ ሽምግልና አለ። ሲዝን ይቀያየራል። በአንዳንድ ጊዜ ላይ ማድረግ ማችላቸው ነገሮች አሉ። እሱ ሁሉን ነገር ነው መረዳት ያለብን። ጊዜ ግን ወሳኝ ነው። ተፈጥሯዊ ማንነታችን ከተሰራንበት አቋም አንዱ ጊዜ ነው። እኔ በጊዜ ደስ የሚለኝ ወደኋላ መሄድ አይቻልም፣ ወደፊት ብቻ ነው መሄድ የሚቻለው። ጊዜ ወደኋላ የሚሄድ ስርዓት የለውም። ጊዜ ወደፊት የሚሄድ ስርዓት ብቻ ነው ያለው። ስለዚህ ወደፊት ለመሄድ ሰዎች ከተዘጋጁ አዲስ ቀን ከፊታቸው አለ፣ አዲስ ሲዝን አለ። የትናንትናው ኢትስ ሚሞሪያል ሂስትሪ አይደል? ያለቀ የተፈጸመ መታሰቢያ የሚባል አይነት ነው እንጂ ራዕይ፣ አላማ፣ ተስፋ የምትለው አይነት አይደለም። እነኚህ ስርዓቶችን አይከተልልህም ስላለፈ ስለሄደ ማለት ነው። 2011 በቃ ላልመለስ ሄጃለሁ፣ ሁለተኛ እንዳትፈልገኝ ምናምን የሚል ቴክስት አልደረሰም ከዚህ በኋላ። አንዲት እህት ስታነብልኝ የላኩላት ቴክስት ላይ እስከ ዛሬ ለነበረን ነገር በጣም አመሰግናለሁ፣ ከአሁን በኋላ ግን እንዳታስብኝ እንዳትፈልግኝ እና ከአንቺ ጋር ከዚህ በኋላ ልገናኝ እንደማልፈልግ ቆርጬ ነግርሻለሁ ምናምን ይላል። እና እያነበበች ጓደኛዋ ናት የላከችላት፣ እየደነገጠች መጣች። እና መጨረሻ ላይ ስታነበው 2011 ይላል። እና 2011 እውነትም ላይመለስ ሄዷል። 2012 ነው ያለው። እንግዲህ እንደው ስንጠቀልለው ባለፈ ነገር ላይ ያው መቼም ታሪክ ነው፣ ትምህርት ልትወስድበት እንጂ ልትኖርበት አትችልም። ስለዚህ የሚመጡትን ቀናቶች ደግሞ እንዳልከው አቅደን ከሀሳባችን ለውጥ ነው ያልከው እና እውነት ነው። ከሀሳብ ለውጥ ጋር ካልሄደ ጊዜን በትክክል ይዘ ነው አብረ ነው መሄድ አንችልም። እንዳጀማመሩ ግን እንደው ብዙ ጊዜ ሰዎች መስከረም ላይ ሩጫውን ቢሆን ይጀምራሉ፣ ስፖርቱንም ትምህርቱንም ብዙውን ነገር ሰዎች ይጀምራሉ። ያ ተነሳሽነት እስከ መጨረሻው እንዲቀጥል በጊዜ ውስጥ ያላቸው ያ ተነሳሽነትና እውቀት በጊዜ ውስጥ አብሮ እንዲቀጥል እስከ መጨረሻው እንዲሄድ ምን ማድረግ አለባቸው ትላለች? እኔ በጊዜ ውስጥ መደረግ ያለበት የምለው የዓለማችንን ኔቸር ማወቅ ወሳኝ ነገር ነው እላለሁ። የእኛ ዓለም ይሄ እኛ የሰው ልጅ የሚኖርበት ዓለም የዘር ዓለም ነው፣ ተዘርቶ የሚበቅልበት መከር ላይ የሚደረስበት የመና ዓለም አይደለም። የሰማይ ስርዓት አይደለም። እዚህ ዓለም ላይ ያለው ለፍጥረታዊ ሰው ስለምናወራ ሱፐርናቹራል ነገር ለምናምን ለእኛ ታምራት እየጠበቅንም በህይወታችን እንሄዳለን። መለኮታዊ ፕሮግራሞችም እንደሚሆኑ እናምናለን። ነገር ግን የተፈጠርንበት ፍጥረታዊ የሆነው ይሄ ዓለም የዘር ዓለም ነው። አንድን ነገር ከመጸነስ ነው መጀመር ያለባቸው። ልክ እንደሚጸነስ ህፃን ልጅ ማለት ነው። አንድ ሴል የምታክል ነገር እኮ ናት።
ከወንድ ዘር ወጣ የሴት እንቁላሉስ ገብታ ያቺ ነገር ናት ያደገች ዛሬ የምታየኝን ሰው ከዛ ደግሞ ነገ ሸምግዬ ትልቅ ሰውኝ አርጅቼ ከዛ ደግሞ የለም ዘላለም በለህ የምትለው ፕሮሰስ ውስጥ የምንኖር ሰዎች ነን። ይሄንን ፕሮሰስ ለሁሉ ነገር ነው የሚሰራው ለሁሉ ነገር። ይሄንን እዚህ ጋር ያለውን ውሃ ማስቀመጫ ጠረጴዛ እንደዚህ እንዲሆን it takes a time ጊዜ ወስዷል ትግስት ወስዷል ሐሳብ ወስዷል ዲዛይን ወስዷል ቪዥን ማለት ነው ብዙ ነገር ወስዶ ነው። እኛ አይመስለንም ጠረጴዛው ነው ስለገኘ ነው ስለገዛ ነው ምንም ፕሮሰስ ያረጋ አይመስልም ከሐሳብ ውስጥ ነው የጀመረው። ይሄ የምታየው ጌጥ ነው ግን somebody mind ውስጥ እንደዚህ እንዲሆን ለምን ያንን አይነት አበባ አልሆነም እንደዚህ አይነት አበባ ለምን አልሆነም ለምን እንደዚህ አይነት ሆነ የsomebody ሐሳብ ነው ስለዋል። ስለዚህ የህይወት ፕሮሰስ የለውጥ ፕሮሰስ ሐሳባዊ ሆኖ ከሐሳብ ወደ ቅርጽ የሚመጣ ከዛ ወደ አካል ቅርጽ የሚወለድ አካሉም ደግሞ ጊዜ ወስዶ ለውጥ የሚያመጣ እንደሆነ ማወቅ አለብን። ፖለቲካው እንደዛ ነው ሃይማኖት እንደዛ ነው ኤቭሪቲንግ እንደዛ ነው ሳይንሱ እንደዛ ነው ሁሉ ነገር እንደዛ ነው። እና ይሄንን መረዳት አለ ይሄንን ስንረዳ ነው በትግስት መዝራት በትግስት መኮትኮት በትግስት ማጠጣት በትግስት ማረም በትግስት ቡቃያ ከዛ ዛላ ከዛ ሰብል ሆኖ ፍጹም ሰብል የሚመጣው ያንኑ የምንጠብቀውን ፍሬ የምናገኘው። ስለዚህ የዓለማችንን ስርዓት ማወቅ አለባቸው ሰዎች ለመለወጥ ለመለወጥ። ለውጥ ቁጭ ብሎ የሚጠብቅ ነገር አይደለም። ለውጥ ከሆነ ቦታ ላይ ብድግ አድርገ የምታነሳው ጉዳይ አይደለም። ስለዚህ የመለወጥ ፕሮሰሳቸው ከሚኖሩበት ፕላኔት ከነሱ በላይ ከሆነ ሲስተም አብረው የመፍሰስ መርህን መከተል አለባቸው። ይሄንን መርህ ሲከተል ነው አገር የሚለወጠው ኔሽን የሚለወጠው ትላልቅ ሐሳቦችክ ራዕዮችክ ወደ አካል የሚመጡት ካለበለዚያ አይሆንም። ድሮኔ እግዚአብሔር አስነሳሃለሁ ለትውልድ አባት ትሆናለህ ትውልድ ታስነሳልኛለህ ትለውጥልኛለህ ሲል ከራሴ አንጻር ብቻ ነው ማየው ትልቅ ሰው እንደምሆን በአለም ላይ እንደምዞር የሆነ ነገር። በኋላ ላይ ግን ትንሽ እየቆየው ያስረዳኝ ሲመጣ አንዳንድ ነገሮች እኔ እንዳሰብኳቸው ተቀባይነት ያላቸው ምናምን ሳይሆኑ አዲስ ሐሳቦች አስቸጋሪ እንደሆኑ ለካ ማበረሰቡ ተለውጣው የተባልኩት ኔሽን እንደለውጣው የላከኝ ኔሽን የለውጥ ተቃራኒ እንደሆነ ሲገባኝ ላለመለወጥ እንደሚቃረኑኝ ሳውቅ ነው ነገሩ በዘር የሚጀምር ስራ መሆኑ የገባኝ። ስለዚህ ከማድቤ ጀምሬ ከአንድ ሰው ከዛ ይያልኩ ምናምን እንጂ እኔ ብቻዬን የለውጥ ምልክት ሆኜ ተነስቼ ተለወጥኩ ምለው አይደለም ለውጡን መሰራው ነገር ነው። ሚቃረነኝ ደግሞ ለውጣው ምለው ህዝብ ነው ለውጣው ምለው ማህበረሰብ ነው። ባህሉ ይቃረነኛል ያሉበት አስተሳሰብ ይቃረነኛል ያሉበት የሃይማኖት አመለካከት ይቃረነኛል። እኔ ወዳየሁት እግዚአብሔር ብሎኛል ወደምለው ነገር እያጨበጨቡ አይገቡም። ትውልዱን ልክ እንደኔ ደግሞ በሌላ መልክ ለሚያዝ የመጣሉ እነሱ ደግሞ ያስከባቸው ሲመስል ተቃራኒዎች ናቸው። ስለዚህ በብዙ መልክ ለውጥን የሚቃረን ነገር አለ። ግን የዓለሙን መርህ ካወቅ ተሰራዋለ። አንዳንዴ ጥሩ መልካም የሆነ ጊዜ የመጣልህ ይመስላል ሁሉ ነገር መልካም ሲሆን፣ አንዳንዴ ደግሞ ሁሉ ነገር ይጨልምብሃል። ግን የደረስክበት ቦታ ሸለቆ ስለሆነ ነው። ዋሻውስ ማለፍ ነበረብህ ከነገር ሁሉ ጠፍተ ጨለማው ውስጥ ወክ ማረግ ነበረብህ። በልብ ብርሃን ተስፋ ብቻ ይዘ ዋሻው ማለፍ ነበረብህ። ከዛ ደግሞ ጋራ አጋጥሞ ድካም ቁልቁለት ሆኖ አልጋ ባልጋ ቀሎ በቃ እዚህ ጋር ተሳክቶ እዛ ጋር ዲዲዲዲ ይያልክ ፍጥነት በጣም ይጨምርበት ቦታ አለ። ካላወክ የደረስክበት የራይ ስፍራና ሁኔታዎች የሚያመጧቸው ፕሮሰስ እንደሆነ ካላወክ ተንደርድረም ለተደፋት ይችላል ከብዶህም በቃኝ ብለ ለተወጣት ይችላል ጨለመ ብለ ዋሻውስ ለትሞት ይችላል። ግን የዓለሙን ስራ ካወክ ጉዞ እንደሆነ ካወክ ዴስቲኒ እንዳለ ካወክ የት እንደምትደርስ አለመ የተነሳ ሰው ከሆንክ መንገዱ ምን እንደሚጠይቅ ካወክ ትደርሳለህ። የማይፈጸም ራያል የለም የማይሰራ ነገር የለም የማይቻል ነገር የለም። እንደ ላከ እንደ እግዚአብሔር
ልብ እምነት አስጨርሶ ስለሆነ ራይ ያሳየ አካል ለማልበስ ስለሆነ የምትሰራው ያላለቀ ነገር አይደለም የምትሰራው። እንዴት ያንን ያየኸው ነገር እሱ በመንፈስ ዓለም ሰራው ሚለው ነው። አንተ ደግሞ በአካል ልትሰራው ስትል በሰማይ እንዳየኸው እንዲሁ ለማድረግ ተጠንቀቅ እንዳለው ማለት ነው። እና ቅርጽ ስትሰጠው ነው እንዴት ሚለውን መፍታት የምችለው። ስለዚህ ማይለወጥ የለም። ሁሉም ሰው መለወጥ ይችላል። ስራ የዓለሙን ስርዓት ግን ማወቅ አለባቸው። እንግዲህ ተመልካቾቻችንም ከዚህ ነገር ያው ቁም ነገር እንደጨበጣችሁ አምናለሁ። እስቲ ወደ ቀጣዩ ነገር እንምጣና እንግዲህ ተልኮ ለትውልድ እንደው ጀመር አርገዋል በቅድሙም ሐሳብ በእግዚአብሔር ራይ ውስጥ እና ሐሳብ ውስጥ እንግዲህ እግዚአብሔር በሰጠ በዚህ ራይ ውስጥ ብዙዎችን ያሰለፍክበት ብዙ አመት የተጓዝክበት ነው። ወደ 23ኛ አመቱ ነው እንግዲህ መስከረም አንድ ሲመጣ በብዙ ተግዳሮት ውስጥ አልፋል። እንግዲህ ከታሪክም እንደምናቀው አሁንም በብዙ ተቃርኖ ውስጥና አስቸጋሪ ሁኔታ ውስጥ እንዲሁም ደግሞ ዓለም አቀፍ ወደሆኑ ነገሮችም እየተሸጋገርክ ነው የመጣውና አገር አቀፍም ስራዎች እየሰራህ ነው። እንደ ተልኮ ለትውልድ እንዴት ነው እስቲ አሁን ወደ እንግዲህ አንድ ወጣት እድሜ ማለት ነው 23 አመት ወደ 25 እየጠጋ ነው የመተወሩብ ማለት ነውና ወደዚህ እድሜ ስትደርስ በዚህ ሁሉ ቻሌንጅ ውስጥ በዚህ ሁሉ አስቸጋሪ ሁኔታ ውስጥ ብዙ ደረጃዎችን አልፈ እዚህ መጣህ ራዩን ጋር ማለት ነውና ያሳለፍኳቸው ወይም ራዩ ያለፈባቸው ሂደቶች ምን ይመስላሉ? እንዲሁም እስቲ ቀጥለህ ደግሞ ወደሚቀጥለው እንመጣለና እስቲ እስካሁን ያለፈበት ሂደት ምን ይመስላል? እስቲ ራዩ የመጀመሪያው ተልኮ ለትውልድን አሁን 23ኛ አመቱ መስከረም 1 ይዟል። የሚቀጥለው አመት 24 ሆኖ ከዛ ከሁለት አመት በኋላ 25 ይሆናል። 25ኛ አመት የአንድ ምዕራፍ መዝጊያ ነው። ለኛ ራይ የአንድ ምዕራፍ መዝጊያ ነው። ስለዚህ እነኚህ ሁለት አመቶች የምዕራፉ መደምደሚያዎች የሚሰሩበት ነው። የዚህ የምንለው ምዕራፍ 23 25 አመት የምንመጣበት ምዕራፍ የሚደመደምበት ልክ ከ25ኛው አመት ጀምሮ ደግሞ አዲስ ሌላ ምዕራፍ የሚከፈትበት ነው። ይሄ ሁሉ ጊዜ በራይ ፕሮሰስ ውስጥ ያለ ጉዳይ ነው። ስለዚህ በሚቀጥለው ሁለት አመት ለሚቀጥለው አመት ለአዲሱ ምዕራፍ የመነሻ ምክንያት ለመጡት ምዕራፎች የመዘጊያ ድምዳሜ የሚሰራበት ነው። ተልኮ ለትውልድ በኢትዮጵያውያን አይምሮ፣ በኢትዮጵያውያን አስተሳሰብ፣ በኢትዮጵያውያን የቋንቋ ሰርክል ላለፉት 23 አመታት ሰርቷል። የራዩ ስራዎች አድካሚም ቢሆኑ እንዳልከው ብዙ ቻሌንጅ ቢኖርም በአገር ውስጥ ደረጃ መሰራት ያለባቸውን ምራፎች በደንብ አድርገን ኦርጋናይዝ አድርገን ሰርተናል። ልክ ከ25ኛ አመታችን ቀጥሎ የሚመጣው ወደ አፍሪካ ትራንስፈር የሚያደርግ ቪዥን ነው። ወደ ኢንተርናሽናል ሌቭል ልጆቻችንም ሚሽነሪ አድርገን በእንግሊዘኛ ቋንቋ ተናጋሪዎች በእንግሊዘኛ ፈረንሳይኛ የሚናገር ካለ ፈረንሳይኛ እየተናገሩ ይሄንን አስተምሮ ይሄንን አስተሳሰብ ይሄንን ራይ ወደ አፍሪካ ይዘው የሚሄዱበትን ምዕራፍ ለማዘጋጀት ነው። እስካሁን እየታገልን ያለነው ኢትዮጵያ ላይ በሁለት እግር ለመቆም ነው። ኢትዮጵያ ላይ ትውልድ ለማስነሳት ነው። ኢትዮጵያ ላይ ያሉትን የትምህርት አስተሳሰቦች የእግዚአብሔርን የጊዜው መልእክት ያማከሉ ነገሮች ስር ሰዶ ለማነጽና ለመገንባት ነው። ትግል የነበረብን በዛ ሌቭል ነው። 25 አመት አሁን 23 አመት የሄድ ነው ኮሌጅ ለመስራት ነው። ሎካል ቸርቾች ሚሽነሪዎች በኢትዮጵያ ጠጉሉ ለመላክ ነው። የውጭ ሀገር የሄዱ ኢትዮጵያውያንን ለመድረስ በራሳችን ቋንቋ ስለሆነ ወተን ቸርች ምን ተክለው እነሱ ለመدرس አውሮፓም አሜሪካንም ካናዳም አፍሪካም ሚድል ኢስትም እነኚህ አገሮች ላይ ሚሽነሪ ልከን እየተሰራ ነው ያለው። ግን ስቲል ማይንድ ሴት አፑ
ስቲል የመራፉ የትምርት ሰርክል ጉዞ የሚያመለክተው የራሳችን ህዝብ ላይ መሰረቱን ነው የሚያሳየው። ከ25ኛው አመት በኋላ መራፋችን አፍሪካ ነው የሚሆነው። አፍሪካ ስንል አፍሪካ ብቻ አይሆንም። ሞር ትኩረት የምናረግባቸው አቅጣጫዎች ምን ሰራው ልክ ቪዥነሪን ለማቋቋም አገር ውስጥ ተልኮ ለትውልድ ትልቁን የአንበሳ ድርሻ ወስዶ አገራዊ የሆነ ሐሳብን እንደመሰረተ ሌሎችም አገር አቀፍ ብሔራዊ አጀንዳዎች ላይ በሙሉ ኃይላችን ነው ሁሌ ምን ሰራው እነኛን ምራፎች በሚቀጥለው 2 አመት ምን ዘጋበት ሰርተናል። የትውልዳችንን የቤተክርስቲያንን መልክ በተቻለ አቅም እግዚአብሔር ወዳለን ራይ ሩትድ ለመሆን መተናል። አሁን ተልኮ ለትውልድ ኮሌጆች ለመገንባት ግራውንድ ያዙ የራሳችን ግንባታዎች ያሉን ረጅም ከዚህ በኋላ ከዚህ ተነስተን ስለምንል ለምሳሌ አዲስ አበባ ላይ አሁን መንግስት ቦታ ሊሰጥ ለቤተክርስቲያኖች ወስኗል። አንደኛው ቤተክርስቲያን የኛ ነው። የራሳችን የሆነ ትልቅ የመሰብሰቢያ ጉባኤዎቻችን ይኖረናል እና እሱ ላይ ግራውንድድ እንሆናለን። በደንብ መሰረት እንይዛለን። ከዚህ ነው የምንነሳው ወደ አፍሪካ ለመሄድ። የኛ የምንላቸው ሪሶርሶች ይኖሩናል። ቴሌቪዥናችን ምራፉን ጥሩ አርጎ ኔሽናችን ላይ ተጽዕኖ እየፈጠረ ነው። ኮሌጆቻችን በየአመቱ ለእግዚአብሔር ራሳቸውን የለዩ ወጣቶችን እያመረተ ነው። የሚቀጥለው አመት የሚጀመር የኦሮምኛ ባይብል ኮሌጅ አለን። ኦልሬዲ ግንባታው በሚገርም ፍጥነት እየተሰራ ነው ያለው። በስድስት ወር ውስጥ የደረሰበትን ቦታ ስታዩ በጣም ይገርማል። በጣም በፍጥነት እየተሰራ ነው ያለው። እሱ ኮሌጅ ተሰርቶ ሲያልቅ ኢትዮጵያ ውስጥ ያለን ግራውንድ ይጨምራል። ለምን በኦሮምኛ የሚናገሩትን ብዙዎቹን እንደርሳቸዋለን። እየቀጠልክ ስትሄድ ኢትዮጵያ ላይ ያለው ስራ እያለቀ ነው። አየ 2 አመት ነው ያለን እየጨረስነው ነው። ልክ ከሁለተኛው አመት በኋላ 25ኛው አመትን ምራፉን ስንዘጋ የኢትዮጵያ ስራዎች ናሽናሊ ሎካሊ በተልኮ ለትውልድ በራሱ ደግሞ ባለው ብራንቾች ነገሮች ሩትድ ሆነው ቢውልድ ሆነው ስትሮንግ ሆነው ይቆማሉ ማለት ነው። በቃ ከዛ ቸርች ሆነን እዚሁ ተማሙቀን መንቀጥለው አይደለም ማለት ነው። ይሄ ዘር ሆኖ ኢትዮጵያ ላይ የገነባ ነው የያዝነው ትውልድና አቅም ወደ አፍሪካ ይሄዳል። ራይ ይዞ በቃ ሄዶ ከዜሮ ይጀምራል። እዛ ድሮ የማንችለውን ልክ ቪዥነሪ እንዳቋቋም ነው ብዙ ትግል እንደነበር አሁን ደግሞ የአፍሪካ ፓስተርስ ህብረቶች እናቋቁማለን ማለት ነው። ዩኒቲን እንፈጥራለን ማለት ነው። አፍሪካን ኦርጋናይዝ ለማድረግ ማለት ነው። ከአፍሪካኖች ጋር ትስስር እንጀምራለን ማለት ነው። የአፍሪካ ቤተክርስቲያን በራሷ እንድትቆም የአፍሪካ ቤተክርስቲያን ውስጥ በዚህ ትውልድ መሃል የመጣውን ኢምፓክት ለመፍጠር አንድ እርምጃ እንወጣለን ማለት ነው። ስለዚህ ሌላ ምዕራፍ ይከፈታል ለአፍሪካ ማለት ነው። ልክ ናይጄሪያዎች እዚህ መጥተው እንደከፈቱ እኛም ሚሽነሪ ልከን ናይጄሪያ ላይ ቸርቾችን ከፍታለን ማለት ነው። ጋና ላይ እንከፍታለን፣ ሳውዝ አፍሪካ ላይ ዌር ኤቨር አፍሪካውያን ያሉበት ቸርቾችም ፕላንት እናረጋለን ማለት ነው። በየአገሮች ላይ የአፍሪካ ዩናይትድ እንደሚቋቋም የቤተ ክርስቲያን የአፍሪካ ተጽዕኖ እንዲጨምር የፓስተሮች የአፖስትሎች የፕሮፌቶች ዩኒየን እናቋቁማለን። እዚህ ኢትዮጵያ ላይ ሴትል የሚያረግ ማለት ኢትዮጵያ ላይ የሚገነባ በሚቀጥሉት አመታት እንግዲህ ደግሞ እሱን እንሰራለን ማለት ነው። አየ አንድ ሰው ዓለምን ለውጣለው ብሎ ተነሳ አሉ። ዓለምን ለውጣለው ብሎ ተነስቶ 20 አመቱ ላይ ዓለምን እንደማይለውጥ ሲያውቅ በቃ አጉሬን ለውጣለው አለ። አጉር ነው መለወጥ መፈልገው አለ። 40 ላይ ሲደርስ አጉሩን መለወጥ እንደማይችል ሲያውቅ ወይ አገሬ ልለውጥ አለና እና አድሜው ሲያልቅ ራሴ ልለውጥ አለ። ትክክለኛ ራይ ተገልብጦ ነው የሚጀምር። መጀመሪያ ራስን ትለውጥ አለ። እግዚአብሔር በመጀመሪያ early times ላይ
እኔ ነበር የለወጠኝ። እኔ ነበር የለወጠኝ ምል በብዙ መልክ ነው። የመጀመሪያዎቹን 7 አመት ፋውንዴሽናል ቲቺንጎች አስተማረኝ። ክርስቶስን ገለጠልኝ። ክርስቶስ በመጽሐፍ አወቅኩት፣ በፌሎሺፕ አወቅኩት፣ ክርስቶስን ተረዳሁት። በሚቀጥለው ሌላ 17 አመት ደግሞ እየሰራን እኮ ነው። ቸርች አለ እና አገልግሎቱ አለ፣ ኦርጋናይዝም የሆነው ነገር አለ። ግን ለውጥ አለ በራስ ላይ ማለት ነው። በራስ ላይ የሆነ የምዕራፍ ለውጥ አለ እና ሁለተኛ ክፍል ገባሁኝ። እኔም ወደ ሁለተኛው ምዕራፍ ሳልፍ በራሴ ላይ ሌላኛው የመረዳት ደጅ ተከፈተልኝ። በዛ የመረዳት ደጅ 14 ዓመት ነው የሄድ ነው። በ14 የመጀመሪያው 7 ዓመት ነው፣ ቀጥሎ 14 ዓመት ነው። በ14 ዓመት ጉዟችን ውስጥ እኔም ብቻ ሳይሆን ብዙ ዲሳይፕሎችን ሰራሁኝ። ለውጡ ከኔ አልፎ 7 ዓመት እኔ ነኝ ለወጣኝ ብያለሁ። ለውጡ ከኔ አልፎ ሌሎችን መንካት ጀመረ። ኦርጋናይዜሽናል ስትራክቸር መያዝ ጀመረ። የ14 ዓመት ጉዟችን በጣም የሚገርም ዳይናሚክ ነበረ። አሰራሮች በየአመቱ ይቀያየራሉ። መዋቅር ይቀያየራል። ለምንድን ነው የሚቀያየረው? በቃ አንድ ጊዜ ጠበህ ቅርጽ ባለህ ሀሳብ ቅርጽ ትሰጠና አገር ምናምን አይቀየረው እኮ ለዚህ ነው። በቃ ኢትዮጵያ ማለት እቺ ናት ይላሉ። አዲስ ቶት አዲስ ይሄ ስትራክቸሩ የማይችለው አዲስ ቪዥን አዲስ ሀሳብ ሲመጣ ኮንፊውዝድ ይሆናሉ። ለምሳሌ አሁን ኢህአዲግ ባለፈው ጠቅላይ ሚኒስትሩ ሲያወሩ ነበር ፐርሰናል ኢንተርቪዋቸው ላይ በነበረበት ፎርም አይቀጥልም አሉ። በጣም ልክ ናቸው እኮ። ምክንያቱም ኢህአዲግ የዛሬ 27 ዓመት የዛሬ 10 ዓመት የዛሬ 15 ዓመት ያወጣው ስትራክቸር ቅርጽ አገሪቱን እንዲያርጌ በዚህ ቅርጽ አስይዤ ሰራለሁ ያለው አሁን የመጣው ቪዥን እዛ ውስጥ ቢገባ አይችልም። አቁማዳውን ያፈነዳዋል፣ ይተረትረዋል። ስትራክቸሩ ራሱ የቢሮዎች ስትራክቸር፣ የኦቶሪቲ አወራረድ ስትራክቸር፣ የኤቭሪቲንግ ስትራክቸር አይችለውም። በዛ በነበረው ስትራክቸር ነው የተሰራው። ስለዚህ በየአመቱ እንቀይራለን እኛ ስትራክቸር። ያ ምን ያህል ዳይናሚክ እንደነበረ የተልኮ ለትውልድ ጉዞ ያሳያል። ለውጥ ምን ያህል ፈጣን እንደሆነ ማለት ነው። የቤተ ክርስቲያን አካሄድ ለውጣችን፣ ከዛ በኋላ ለውጡን ወደ አገር አቀፍ ለመለወጥ በጣም ብዙ ጊዜ ሞክሬያለሁ። እኔ እየተለወጥኩ በነበረበት ዘመን ነው ቪዥኑ የመጣልኝ፣ ቪዥነሪን የማቋቋም ገና እኔ እየተለወጥኩ የዛሬ 20 ምናምን ዓመት ማለት ነው። እኔ ገና እየተለወጥኩ አገር ስለመለወጥም አስባለሁ። ራይ ስለሆነ ማለት ነው ብሔራዊ የሆነ ዩኒቲ የሚፈጥር ነገር አስባለሁ። ግን እንትኑ ላይ አይመጣልህም። ለምን? ቦታው ያንን አይደለም የሚያሳየው። በኋላ ግን ለውጡ እኔ ጋ እያለቀ ሲመጣ ፐርሰናሊ ከፐርሰናል ካራክተሬ ሰው እንደሚያውቀኝ አይነት ሰው አይደለም። በጣም ኢሜጂን ሰዎች በተሳሳተ መልክ ሰይጣን ልበል፣ ሰዎች አይደሉም፣ ሰይጣን በሰዎች ውስጥ በተሳሳተ መልክ ከመጀመሪያ ጀምሮ እያበላሸ ነው የመጣው። ቢኮዝ ሂ ኖውስ ወዴት እንደምንሄድ። የሚገርም ግን እንደው ታውቃለህ፣ በምንም ቻሌንጅ ውስጥ እንለፍ ዘ ላስት ዊን የኛ አቋም ነው የሚያሸንፈው። ይሄንን እኛ ገጣጥመን ሰርተነው አይደለም፣ የሱ ተልእኮ ስለሆነ ነገሮች ተገጣጥመው ተሰርተው ሲያልቁ ልባችን ውስጥ በነበረው ዲዛይን ላይ ነው የሚያልቀው። እኛ በሰው ሲስተም በቃ ይሄ ይሁን ብለን ያልነው ራሱ የመጨረሻው ነገር ተጠቅልሎ እኛ ጋር ነው የሚመጣው። እና ይሄ መለኮታዊ ነው። ጉዞው እግዚአብሔራዊ ጉዞ እንደሆነ ታውቃለህ። አየህ፣ እኔ ከገንዘብ ፍላጎት፣ ከዝና ፍላጎት፣ ከካራክተር ፕሮብሌም፣ ከተለያዩ የመዋቅር ከኢግኖራንስ ይሄ ከጠባብነት ከሰዋዊ ይሄ አዳማዊነት ከሚሆን የህይወት ስርዓት ክርስቶስ መጀመሪያ አውጥቶኛል። የገንዘብ ግርግር የለብኝም። አሁን ወደሚገርም ብሌሲንግ በዚህ ዓመት እንገባለን። በጣም ወደሚገርም በረከት፣ ወደሚገርም ፍሬያማነት እንገባለን። እዛ ጋር ቢመጣ ሊያጠፋን ይችላል። አሁን ግን የሚውጠኝ ሀብት የለም። የምሰራበት ሀብት ነው የሚመጣልኝ።
ከፊቴ ሀብት እንዳላውቃለሁ ግን ይሄ ሀብት የሚወጠኝ ሳይሆን የምሰራበት ነው ልክ እንደምልህ የሚሻገር ራይ መሰራበት ከዚህ ተነስተው ዓለምን ለመدرس ድንገት እኮ የተልቆ ለትውልድ ራይ አስበነው ተነስተናል ላንጨርሰው እንችላለን ልጆቻችን ተቀብለውን ሚሮጡት ሊሆን ይችላል ምናውቀው አይደለም ለምን 25 አመት ፈጅቶብናል አገራዊ ለመሆን አገራዊ ተጽኖ ለመፍጠር አገራዊ አስተሳሰብ ለማምጣት አፍሪካዊ አስተሳሰብ ሌላ 25 አመት ቢፈጅብንስ እዚህ አሁን ባለሁበት አሁን 44 ነኝ 25 ስደምርበት ስንት ነው የምመጣው 44 25 70 አመት ይሆናል ማለት ኦልሞስት እየጨረስኩ ነው ስለዚህ አፍሪካ ደርሼ ለቆም ነው ግን ራይ የሚለው ወደ ዓለም የሚሄድ ትውልድ ማስነሳት ነው ትውልዱን አስነስቼ ወደ ዓለም እነሱ ይሄዱ ይሆናል ማለት ነው እኔ አፍሪካ ላይ ደርሼ ከቆምኩ ወደ ዓለም ሁሉ ሚላከውን ትውልድ ከአፍሪካ ሁሉ አንስተን አፍሪካ ለዓለም ምክንያት የምናደርግበት አባት ምን ሆነበት ዘመን ይመጣል ማለት ነው ምን ሰራበት ሳይሆን ማለት ነው ስለዚህ ነጥቡን ስትመለከተው የመለኮት አጀንዳን በዳይናሚክ ስትራክቸር ከኔ በጀመረ ለውጥ ወደ አገራዊ ወደ ደቀ መዛሙርት የኮሌጅ የባይብል ኮሌጅ መስርተን ጥሩ ግራውንድ ያላቸው ስትራክቸሮች ሰጥተን ብዙዎች ከኋላችን እኛ ጋር ሳይሆኑ ይከተሉናል በጣም ብዙዎች ነው የሚከተሉን አውቃለሁ እኔ ብዙ ሰዎች የኛን ስትራክቸር አዳፕት ሲያደርጉ የኛን የቸርች ሲስተም አዳፕት ሲያደርጉ የኛን የኔን አካሄድ የሚከተሉ ብዙ ሰዎች አሉ ይደውላሉ አንዳንዶቹ ላይላዩን ይቃወማሉ ውስጡን ግን ያንኑ ሐሳብና አሰራር ነው ተከትለው የሚሄዱት አየ እነኚህን ሰዎች አስነስተናል አገራዊ በሆነው አጀንዳ ቅርጽ ሰጥተናቸዋል ስለዚህ ተልኮ ለትውልድ በጣም ዳይናሚክ ነው ለውጡ ወደ አገር ሌቭል አድጎልናል ወደ አገር ሌቭል ደርሶልናል ልፋታችን ከንቱ አልሆነም ጥሩ ነው የሰራ ነው ብዙ ቻሌንጆች አልፋቸዋል ቀደም እንዳልኩክ ነው መንገዱ ነው አንዳንድ ሰው መንገዱ አይመስለው ዘሌ አንተኮ ትንሽ እንትኗን ብትተው ይለኛል አንድ ሰው አንተኮ እቺ እንትኗን ተተ እቺ አሁን እቺ አግሬሲቭ ነው የምትባለው ሰዎችን እንዲ በግድ የምታስብል ነገር ምን ከሰው እሺ ብለ ስርስር ብትል ስርስር ብለው 3 አመት አይሄዱ 5 አመት አይሄዱ ለምን ሊለውጡ ሳይሆን ሊይዙ ነው የመጣው የሆነ ነገር ነው እኔ እኮ ልሰራ ነው የመጣው ልለውጥ ነው የመጣው ልለውጥ የመጣው ሰውዬ ካለውጥኩት አልተሳካልኝም ማለት ነው መስየው ደሞ አልለውጠው ተመሳስለው ለመሄድ የሚፈልጉ ሰዎች አሉ ዩኒክነሳቸው ትውልድ አይወጥም ትውልድ አይቀይርም የመጡበት መልእክት ሰውየው ጋር አይደርስም ለምን ያንን ሰውዬ ከመሰሉ ተለወጡ እንጂ አልለወጡ ግን ሲዝን አለው ካሁን ከሁለት አመት በኋላ እኔ እዚህ ሀገር ላይ መታገለው ትግል የለኝም ኦሬዲ ሀገሩ ላይ ያለው ነገር በደንብ ጠንክሮ ግራውንድድ ሆኖ ወደ ላይ የሚገነባ ብቻ ነው ከዚህ የሚነሳ ስለሆነ እኔ ቻሌንጅ የሚሆኑብኝ አፍሪካዎችን ማሳመን ነው ይሄ ጀም መጋደለው እዚህ ሀገር ያሉ ተቃወሙን ደገፉ የሚለውን አይደለም እዚህ በቃ ናሽናል የሆነ አጀንዳ ላይ ደርሰናል እየሰራን ያለ ነው ጠንካራ የሆነ ኔትወርክ በሚቀጥለው 2 አመት ውስጥ ምድሪቱ ላይ ይሆናል ዲቫይን ፕሮግራም ነው የኛ አይደለም መለኮታዊ ስርዓት ያስተሳሰረዋል ምድሪቱ ላይ ሪቫይቫሉ ይነሳል ስለዚህ እዚያውም ያታገለን ነገር አይኖርም ኦሬዲ ትግሉ ለለውጥ ነው ከተለወጠ በኋላ ትግል አይፈልግም አየ ትግሉ ለለውጥ ስለሆነ ማለት ነው አለለወጥም ከሚል ጋር ሆነ የምትታገለው ለውጡም ከሚቀበል ጋር አብረ ነው የምትነሳው ስለዚህ አሁን በሚቀጥለው 2 አመት እኛ ብቻ ሳይሆን ሴኩላሩ ፖለቲካው የትውልዱ ማይንድ ሴታፕ በ2 አመት ውስጥ ከፍተኛ ዳይናሚክ ለውጥ ነው የሚያመጣው ያ ለውጥ ወደ ውጪ እንድንራመድ ያደርገናል ወደ ውጪ እንድንነሳ ያደርገናል
እዚህ ጋር እንግዲህ እስቲ አሁን ወደ አፍሪካ የሚሄዱ ነገር ኦሬዲ ጊዜውም ወቅቱም ሲዝኑም እየመጣ ከሆነ ምን አይነት ዝግጅት ያደረገ ነው እንግዲህ እንደ ተልኮ ለትውልድ እንደ ተቋም እንግዲህ ወደዛ በሚደርስበትም ስትራክቸር እና ውቀት ምን በለው የሚደርስባቸው ሜቶዶች ላይ ምን አይነት ዝግጅቶች ያደረጋችሁ ነው እንደ ተቋም? የመጀመሪያ የኛ ባሪየር በጣም ከፍተኛ ገደብ የሆነብን የኔም የራሴ ማለት የቋንቋ ነው። የቋንቋ ኢትዮጵያውያን በቋንቋ ይገርመኛል። ራይህን ስታሰፋ አሁን እዚህ ሀገር ኦሮምኛ፣ አማርኛ፣ ትግርኛ፣ ወላይትኛ፣ ሲዳምኛ በሚለው ይጣላሉ። በጣም ጠባብ የሆነ የራይ አስተሳሰብ ስላለ ነው። ምንም ፖለቲካ ነው ምናምን የምትለው አይደለም፣ በራሴ ስላየሁት ነው። እኔ አሁን አማርኛ ብዙ የኢትዮጵያ ሕዝብ ይናገረዋል። በአማርኛ ጎበዝ ነኝ ሳወራ። ያው አሁን እንኳን ሳስረዳክ ትንትና ርግ ያስረዳሃለሁ። እስኪ በእንግሊዘኛ 5 ደቂቃ አውራኝ በለኝ። የምደርሰው እኮ አማርኛ የሚሰማውን ብቻ ነው። ራዬ ግን አማርኛ ነው ወይ? ራዬ አማርኛ ለሚሰማ ነው። ትውልድ እኮ ነው እንደርሳለን ያልነው። ዩ ሲ አፍሪካ ነው እንደርሳለን ያልነው። አንዳንድ ቦታ እኮ ሄደ እኔ ባለፈው ከአራት ሳምንት በፊት አንድ ወር ይሆነኛል መሰለኝ ኦገስት 19 ላይ እስከ 25 ካሜሮን ነበርኩኝ። 3-4 ጊዜ የመናገር እድል ተሰጥቶኝ ነበር። አንዱ 2 ጊዜ ፕሮፌቲክ የሆነ ነገር አምጥቼ፣ አንድ ጊዜ ደግሞ ሙሉ ክላስ እንዳስተምር፣ አንድ ጊዜ ደግሞ የመጨረሻ የምትለን ነገር አለ ወይ ተብዬ በጣም አሜዝደን ያደረጉት ባወራሁት ትምህርት በተናገርኳቸው ፕሮፌሲዎች ሪስፔክሽናቸው የሚገርም ነበረ። የሚያሳዩክ ምላሽ እኛ ውስጣችን ያለው የተረዳንበት የእምነት መጠን ብዙዎቹ አልደረሱበትም። አንብበው ይሆናል፣ ነጮች መጥተው አውርተዋቸው ይሆናል፣ የተለያየ ሚዲያዎችን አግኝተው ይሆናል። ኖ ኢትስ ዩኒክ ነገር እኛ ውስጥ አለ። በጣም ዩኒክ የሆነ ነገር። የሚገርም ሰውየው በጣም ጎበዝ አስተማሪ ነው። በጣም ጥልቀት ባለው መልክ ነው የሚያወራው። ነገር ግን እኔ ተነስቼ ሳወራ ያወራሁት ምንድን ነው? እሱ አውርቶ የሆነ ስቴጅ ላይ አድርሷቸዋል። እንግዲህ አሁን እኔ እድሉን ከተሰጠኝ የምናገረው ሃው አይ አድ፣ እንዴት አድርጌ እጨምርላችኋለሁ፣ ይሄ እግዚአብሔር ሰው ባስተማራችሁ ነገር ላይ ምን ልጨምርላችሁ ብዬ ነው። ሰውየው አይደንቲቲ ኦፍ ክራይስት ነው የሚያወራው፣ ፖል ሪቨሌሽን ነው የሚያወራው። ከዛ እኔ ሃው ዊ ማኒፌስት አወራው ማለት ነው። አይደንቲቲ ውስጥህ ነው፣ እንዴት ማኒፌስት ታደርገዋለህ? ስለ ማኒፌስቴሽን ፕሪንስፕሎች አስተማርኩኝ ማለት ነው። በቃ ሰውየው ያወራበት ሌቭል አለ፣ ጨምር ያወራሁኝ። ያወራውንም ማውራት እንችላለን ደግሞም እዚህ ኦኬ፣ እዚህ ጋር ከሆነ ይሄንን መንገር እንችላለን ብለን ጨምር። ደስ ያላቸው ፓርት ምንድን ነው? አድን ያረከው በቃ የሚቀጥለው ምዕራፍ አሳየህን። ለካ ዝም ብለን ኢን ክራይስት አይደንቲቲ ይዘን ብንቀመጥ የሚመጣ ለውጥ የለም። ሃው ዊ ማኒፌስት አወር ሰልፍ፣ የእግዚአብሔር ልጆች መገለጥን እንጠባበቅ፣ ፍጥረት ይጠባበቃል። ስለዚህ እንዴት ነው ወደ መገለጥ የምትመጡት የሚል አይዲያ ነው ያወራሁት። እና አሜዝ አደረጉ። የሚገርም አንዳንድ ጊዜ እንግሊዘኛው በአማርኛ አውቀዋለሁ አይደል፣ እንግሊዘኛው እየጠፋብኝ በግሩፕ ነው የሄድ ነው እና ምን ነበር ብዬ በአማርኛ ጠይቃቸዋለሁ። ሲሉኝ እኮ አውቀዋለሁ፣ ግን አትራንሱ የለም። ቋንቋ ትልቅ ባሪየር ነው፣ ትልቅ ገደብ ነው። ቋንቋ እስራት ነው። እንግሊዘኛ አወቁ እያልኩ አይደለም፣ ወይንም የእንግሊዘኛ ማወቅ ምሁርነት ነው እያልኩ አይደለም። አማርኛችን ማንነታችን ነው፣ ባህላችን ነው፣ አንጠብቅ አይደለም። መልእክተኛ ባህል ስለመጠበቅ አያስብም። አንዳንድ ሰው ሲሰማኝ ልጆቻችንም በእንግሊዘኛ እያስተማሩ አማርኛ እንኳን አይችሉም ልጆቹ። እና እኛ የ6000 ዓመት ታሪክ ያለን ሰዎች የፈረንጅ ነገር ሰብስበን ምናምን ይላሉ። ቋንቋን አይመለከትም። ይሄ ቋንቋ መግባቢያ ነው። ትልቅ መልእክት ይዤለት ሄጄ ጳውሎስ እንዳለው ባይሰማኝ ምንድን ነው የሚሆነው? ሰውየው
የዓለም ህዝብ እኛ ስንት ነን? ኢትዮጵያ የሚባለው 100 ሚሊዮን ነን እንበል። የዓለም ህዝብ እኮ 7 ቢሊዮን ነው፣ 8 ቢሊዮን ነው። እንዴት ነው የሚሰማኝ? እንዴ መልእክቲ ከእግዚአብሔር መልእክቲ ያለው ወገኖቼ፣ በአማርኛ ማለት ነው። በቅርብ ቀን ውስጥ ዓለም ድብልቅልቋ ይጠፋል፣ በእሳት ተቀልጣለች። ይሄንን መልእክት ሳይሰሙ ሰዎች ኑሯቸውን ይመሰርታሉ። እኛ ኖብ እንሆን ማለት ኖብ ትሆን አንተ፣ ምድር በውሃ ተጠቅለቅልቃ ልጠፋ ነው ያልክ፣ በአማርኛ ታወራለ። እግዚአብሔር ነው የገለጠለ። በምን ትደርሳቸዋል? ሰዎቹ ስትል ያዩሃል እንጂ መልእክት አይገባቸው። ስለዚህ ይጋባሉ፣ ያገባሉ፣ ቤት ይሰራሉ፣ እንዲላሉ ውሃ እንደሚመጣ አውቁ። አንተ እኮ ቀኑን ሁሉ ሰዓቱን ሁሉ በአማርኛ እየተናገርክ ነው። 100 ሚሊዮን ብቻ ነው የሚያመልጠው ከሰማ አይደለ? ከሰማ 100 ሚሊዮን ነው የሚያመልጠው። ስለዚህ ቋንቋ የባህል ጉዳይ አይደለም። ልክ ነው፣ ማንነት ነው። የራሳችን ቋንቋ ዊ ፕራውድ፣ የራሳችን ፊደል፣ የራሳችን ቀመር ምናምን አለን። ግን መልእክተኛ ነን ካልን መድረስ ነው ያለብን። የእኛን ስንይዝ ለእኛ ይዘን፣ እነሱ ጋር ስንሄድ ግን ለእነሱ ሀሳብና መልእክት ማድረስ አለብን። አየህ፣ ቋንቋ ከመልእክት ጋር ሲጣመር ከባህል ያልፋል፣ ከኔነት ያልፋል። ምክንያቱም ልታካፍል ነው ራስህን። ማካፈል አለብኝ ካልክ አንተነትህን እኔን ሁን ብለህ ማስገደድ የለብህም። ለምን ሐዋርያት የግሪክ ቋንቋ ይዘው ወጡ? አዲስ ኪዳንን ሲሰብኩ ለምን ኢየሱስ አረሚክ ተናገረ? መልእክት ነው አያያዘው። ለምን ዕብራይስጥ አይናገርም? ለምን በሂብሩ አያወራም? ለምን ደቀ መዛሙርት በሂብሩ ወጥተው ለምን አያስተምሩም? አየህ፣ የያዙት መልእክት ለዓለም ከሆነ ዓለም በዛን ጊዜ በነበረበት ስታንዳርድ መገኘት ነበረባቸው። ስለዚህ ተልእኮ ለትውልድ ትልቁ ባሪየሩ ቋንቋ ነው። እና ብዙ ወጣቶች አሁን የቋንቋ አቅማቸው እየተፈታ ነው። እነሱን በእንግሊዘኛ ባይብል ኮሌጆቻችን ላይ እናስተምራለን ማለት ነው። መልእክታቸውን እንዴት በእንግሊዘኛ እንደሚያቀርቡ እግዚአብሔር ራእይ የሰጣቸውን በደንብ ቋንቋውን መናገር የሚችሉ ሰዎች እንደሚመጡ እናምናለን። እነኛ ሰዎች ጆይን ያደርጋሉ፣ እንተሳሰራለን። በሁለት ዓመት ውስጥ ምንሰራቸው እነኚህ ጥልቅ ነገሮች ናቸው። ወጣቱንም የምለው ከእኛ ጋር አብሮ እንዲተሳሰር ምንፈልገው ራእያችን እዚህ ሚያልቅ አይደለም። ከሆነ ቤተ ክርስቲያን እዚህኛው ቤተ ክርስቲያን ገብተን ሀሌሉያ ብለን ምንጨርሰው አይደለም። ጌታ አዳነኝ የምንለው አይደለም። እኛ የተጠራንበት ሌላ ምዕራፍ አለ። ለሌሎች ብርሃን እንድንሆን የሚፈለግ ምዕራፍ አለ። ስለዚህ ከራእዩ ጋር ጆይን ማድረግ አለባቸው፣ ከራእዩ ጋር መተሳሰር አለባቸው። የቋንቋ ባሪየሩን ከሰበርን፣ ይሄንን መልእክት ይዘን ከወጣን በጣም በቅርብ ጊዜ ውስጥ ኢትዮጵያ አፍሪካን ሊድ ማድረግ ትጀምራለች። ኖት ኦንሊ ስፒሪቹዋል ፎር ቢዝነስ። በጣም እኮ ሲቪላይዝድ የሆንን የነቃ ህዝብ ነን እኮ። ዝም ብለን አውሮፓ አሜሪካ ስደተኛ ለመሆን ስለምናስብ ነው እንጂ እዚህ ኡጋንዳ፣ ደቡብ ሱዳን፣ እዚህ ኢጋድ የሚባለው አገር እንኳን ወጣ ብለህ ስትመለስ የአስተሳሰብ ጥጋችን፣ የአስተዳደግ ሲቪላይዝድ የሆነ አይምሯችን በጣም ሲቪላይዝድ ነን። ፐርፐስ ካረግን አንድ ነገር ላይ የመጨከን አቅማችን፣ የአይምሯችን ክፍትነት፣ ኮኖላይዝ ያለመሆን ቤኔፊቱ ምንድን ነው የሚለው በደንብ ቁልጭ ብለው ታየዋለ። ስትወጣ ነው የሚገባ። አየ፣ ገና ግን ወደ ውጭ ከማየት ይልቅ ውስጥ ነው። አሁን ድብድቡም እኮ እዚህ ነው ያለው። ግን አፍሪካ ለኢትዮጵያ ሰፊ ሜዳ ናት። የመራመድ አቅም ቢኖረን በቢዝነስም በሁሉ ነገር አይ ኖ ዊ ዊን። በጣም እርግጠኛ ሆኜ የማወራው ማለት ነው። በጣም ጥሩ እንትን ነው። እንግዲህ የቄስ በርሊናም ካልተሳሳትኩ ትንቢታቸው እንደዛ ይመስለኛል። ኢትዮጵያ የአፍሪካ ኩራት እንደምትሆን ተስፋ አለ። ስለዚህ ቋንቋዎችን እንግዲህ ያው አፍሪካ ላይ ዋና ዋና የሚነገሩት ትልቁ እንግሊዘኛ፣ ፈረንሳይኛና አረብኛ ነው የሚባለው። እንግዲህ በእነዚህ ቋንቋዎች ባይብል ስኩሉም ሰውም ትምህርቱ ወደዛ እየተቃኘ ነው። አረብኛ ትምህርቶቻችን በአረብኛ ተተርጉመዋል።
ሱዳን ላይ ያሉት ተልኮ ለትውልድ አረብኛ ተናጋሪዎች አሉ። እኛ መሃል መሰረታዊ ትምህርት ኦሬዲ ባልኛ ይሄ መሰረታዊ ትምህርቱ እንግዲህ ባይብል ስኩልም እንግዲህ ምናልባት በአረብኛ እንግዲህ እዛ ከተመሰረተ ሚሽነሪዎችን ከዛ ለመላክም እንግዲህ እስቲ በመቼም ያው ቆይታችን ሰፊ ጊዜ ነው የወሰነው። ስለዚህ ዝግጅቱ አለ ወደ አፍሪካ የመውጣቱም ነገር እግዚአብሔር እንግዲህ ቀጣዩን ሌቭልም ገልጧል ማለት ነው። ስለዚህ እስቲ ምን ተስፋ አለ ማለት ነው? በዚህ ውስጥ መታስተላልፈው መልእክት ካለ አሁን ጀመር አርገዋል ወጣቶች እንግዲህ ከራዩ ጋር አብሮ በመስራት ራሳቸው እንዲያዘጋጁ ያልከ ነው። እንግዲህ በአፍሪካ ደረጃም መስራት አብረው የሚችሉ አሁን ኢንዲቪጁዋል ብቻ ላይሆን ይችላል፣ ግለሰብ ብቻ ላይሆን ይችላል፣ ተልኮ ያላቸው ሰዎች ሚሽነሪዎችም ሊሆኑ ይችላሉ፣ ወይም ደግሞ እንደ ኦርጋናይዜሽን ሆነው ቤተክርስቲያንም ጋር እንዴት ነው አብሮ የመስራቱ ነገር? ከሚኒስትሪዎች ጋር አብሮ የመስራቱ ነገር አሁን ምን አየር መሰለህ? አሁን ኢትዮጵያ ላይ ስንነሳ ተልኮ ለትውልድ ኢትዮጵያ ላይ እንደ አንድ ሎካል ቸርች ነው የተነሳው መጀመሪያ ማለት ነው። የመጀመሪያው የራዩ የመጀመሪያ ሲዝን ራሳችንን ሰስቴን ለማድረግ ለማቆየት ትግል ላይ ነበር። ሰርቫይቫል ነው ሁሉ ነገር የነበረው። ከዛ በኋላ ግን አገር አቀፍ ለመሆን ራዩ እንዲሻገር ማሰብ ብሔራዊ አጀንዳ ብሔራዊ ምናምን እያን ስንል ህብረቶች፣ የሌሎች ቤተክርስቲያኖች አብሮነት፣ የአካሉ ዩኒቲ እነኚህ ጉዳዮች መገጣጠም ነበረባቸው። ምክንያቱም ብቻህን ሆነ ብሔራዊ መሆን አችልም። ብሔራዊ ለውጡም ያለ መገጣጠም አይመጣም። ስለዚህ ቪዥነሪን መጣ ማለት ነው። አየ ቪዥነሪ ለምንድን ነው ሲክ ያደረገው የፈለገው? አገራዊ ወደሆነ አጀንዳን ማለፍ ካለበት የሌሎች ወንድሞችን የመገጣጠም የአካል ህብረት ያስፈልገዋል ማለት ነው። ዘ ሴም ነው። አሁንም ወደ አፍሪካ እንሄዳለን ስንል አንድ ሎካል ቸርች ኬንያን ከፍታለን፣ አንድ ሎካል ቸርች ዚምባብዌ እያልን ብቻ አይደለም ያለ ሚሽነሪ ልከን በእንግሊዝኛ ቸርች ከፍተው እንዲሰሩ እናደርጋለን ብቻ አይደለም እያልን ያለ ነው። እያልን ያለ ነው ምዕራፉ ሰፊ ነው። የአፍሪካ ቤተ ክርስቲያኖችን አዌክ የምናነቃበት ኒው ጀኔሬሽኑ ከኮሎናላይዝ ማይንድ ወጥቶ የራሱን ነጻነት ካገኘ አሁን ወደ ቪዥነሪነት ማደግ አለበት። ወደ ባለራይነት የአፍሪካ ትውልድ ማደግ አለበት። አፍሪካ የኮሎናላይዝድ ነው ሩቅ አይደለም እኮ የዛሬ 50 ዓመት 60 ዓመት የነበረ ታሪክ ነው። በህይወታቸው አፍሪካ የቀረው ጊዜ ነው የመጨረሻው እኮ ሰዎች በህይወት አሉ። እና ያንን ኮሎናይዝድ ማህበረሰብ ታግለው ያሸነፉ ሰዎች አንዳንዶቹ ስልጣን አለቀቁ። ሙጋቤ ራሱ በቀደም ነው የሞተው እና በትግል አልፎ ነፃ ያወጣ ሰው ነው። ስለዚህ የምታየው ጀነሬሽን ገና በነፃነት ማይንድ አላደገም ማለት ራሱን በራሱ ሆኖ ባለራይ ነኝ የሚል አስተሳሰብ የአፍሪካ ትውልድ ገና አልያዘም። አባቱ ኮሎናይዝድ ሆኖ ልጁ ነጻነት አግኝቶ ገና ማደጉ ነው። ስለዚህ አሁን አባቱ ነበር አፍሪካን ሲመራ የነበረው ሲያስተዳድር የነበረው። አባቱ በኮሎናይዝድ ማይንድ ብሎክ የተደረገበት ብዙ ኬዝ አለ። ስቲል አንዳንድ ሀገሮች እስካሁን ነፃ አልወጡም። ነፃ የወጡት አሻንጉሊት መንግስት አስቀምጠውላቸው ነው። እነኛ አሻንጉሊት መንግስቶች የተቀመጡላቸው አርነት ሳይሆን የሰጧቸው የኢኮኖሚ ባሪያዎች፣ የባህል ባሪያዎች፣ የተለያየ ነገር ባሪያዎች እንዲሆኑ ሰንሰለቶቹ ተዘርግተዋል። ይሄ አዲሱ ትውልድ መጥቶ ደ ሴም ሲስተም ውስጥ ነው እየገባ ያለ። ያውቀዋል በልጅነቱ እነኚህን ሲስተሞች። ሌላኛው አሁን ከኛ ቀጥሎ የሚመጣ ትውልድ አለ አፍሪካ ላይ። when we reach africa the next 25 years ማለት ነው አዲስ ሌላ ጀነሬሽን ነው የሚመጣ። አያውቅም ኮሎናይዝድ ራይ አለኝ የሚል ማለት ነው። ራሱ መግለጥ የሚችል ማለት ነው። ራሱ ማሰብ የሚችል ማለት ነው። የነኚህ ሰንሰለቶቻቸውን ከመጀመሪያ አዌር ሆኖ ራሱን አዘጋጅቶ የሚበጣጠስ ማለት ነው። ካሜሮን ሄጂ ሚገርም ግሪን ሀገር ነው። አንድ ቦታ እንትን አታይም። እኔ 300 ምናምን ኪሎ ሜትር ሄጃለሁ ከነበር ከፕሌኑ ካረፈበት ወደ ፕሮግራም ወዳለበት ስንሄድ ማለት ነው።
በቃ አይኔ ማየት አይችልም። ግሪን ነው ተራራው፣ ምን ሁሉ ነገር ግሪን ነው። በየመንገዱ መንገድ ዳር ነው የአፍሪካ ከተሞች ያሉት። መንገዱ ሙሉ ምግብ ነው። ምግብ ነው ማለት ያው አይጥም ይሁን ምንም ይሁን ብቻ የፍሩት አይነቱ የሚሸጡ የምግብ አይነቶች ሚገርም። በጠዋት እነኛ መንገድ ላይ ያሉ ምግብ ዘርግተው የሚሸጡ እንደዚህ ሜዳ ላይ ስጋውንም ምኑንም ሜዳ ላይ ነው የሚዘረጋው እና ዘርግተው የሚሸጡ ሰዎች በጠዋት መጠጥ ይጠጣሉ። በሌላ አማርኛ የመታገል የመለወጥ ነፃ የመውጣት ራዕይ የማሰብ አቅም የላቸውም። ሰው ከበላ ከጠጣ ከተኛ ባለ ራዕይ መሆን አይችልም። በጣም እርግጠኛ ነኝ። ለምን? የሰው ሌላኛው ኔቸር የእንስሳ ካይንድ ነው። የእንስሳ አይነት ባህሪ ነው ያለው። እንስሳትም ይበላል፣ ይጠጣል፣ ይተኛል ነው። በቃ ሰው ለየት የሚያደርገው ሰው የእንስሳ ኔቸሩን በሙላት ሳትስፋይ ማድረግ ከቻለ የነብሱን አቅም የማያሳድግ የማይገነባ ከሆነ ማይንዱ ሀሳባዊ በሚባለው ዓለም ላይ የመንቃት የመፍጠር አርቆ የማየት የማቀድ ነገር ከሌለው መብላት፣ መጠጣት፣ መተኛት ወይንም መዋለድ ወይንም እየኖርኩ ነው ሰርቫይቫል የሚባለው እሱ ተሟልቶለት ከኖረ ስለሌላ ነገር የማሰብ አቅም አይኖረውም። ያኛው ፓርቱ ስለሚተኛ ማለት ነው፣ ይደነዝዛል። መጠጡም የሚዋጋው ሀሳብህን ነው። ሆድህም ሲሞላ የሚዋጋው ሀሳብህን ነው። ስትተኛም ሀሳባዊ ዓለምህን እንዳያስብ ነው የሚያደርግ። ስለ እነኚህ የእንስሳ ካራክተሮች ከተሟሉልክ የነፃነት የባለራዕይ ካራክተር አትፈጥርም። ያየሁት እሱን ነው። ግሪን ናቸው፣ በጣም ለምነው፣ በጣም ምግብ አለ። ሮንግ ራይት የሚለውን ትተህ ለእኛ ነው ሮንግ ራይት። መጠጡ አለ፣ የሚፈልጓቸው ነገሮች ሁሉ እዛ፣ ስሜታዊ እንዲሆኑ የሚያደርጉ ነገሮች፣ አለባበሳቸው ብትል፣ የትራንስፖርት ሲስተማቸው ምናምን ሁሉ። ይሄ ሼም ያለው ማይንድ አይደለም። እና ስሜታቸውን ሁሉ ልቅ ሆኖ እንዲተኛ አድርገው ነው ዲዛይን ያደረጉት። እነኚህ ሰዎች አዲስ አፍሪካ መቼም አይፈጥረውም። ቪዥን ነው አዲስ አፍሪካ የሚፈጥረው። ስለዚህ አዲስ አፍሪካ የላቸውም። ይሄንን ትውልድ ነው ሄደን ማንቃት ያለብን። ኮሎናይዝድ አልሆንም። የሚያስተኛ ምግብ እስከዛ ላይ አልጠገብንም አለላለ እና ልቅም አይደለንም። ሃይማኖታዊ ካራክተር ያለን ሰዎች ነን። ስለዚህ ኢትዮጵያ ለአፍሪካ ብርሃን መሆኗ ግዴታዋ ይመስለኛል። ግዴታዋ ነው። እና ምልክቶች አሉ። አይ ብሊቭ ኢትዮጵያውያን ከግል የፖለቲካ ትግላቸው ወጥተው ዶክተሩ እንደሚለው ወደ አፍሪካ ማየት ብንጀምር በቅርብ ጊዜ ውስጥ የተሻለ ነገር እንፈጥራለን። ያው ምዕራባውያን ዝም አይሉንም፣ የታወቀ ነው። እሱማ ተግዳሮቱ እንዳለ ነው። አዎ ያው ወደ እነሱ ያለበድን ደግሞ በማይንድ ውጊያ መቀጠል አለብን፣ ብልጥ መሆን አለብን። አይ በጣም ደስ ይላል። እንግዲህ ይሄ መንፈሳዊው እንግዲህ ቀድሞ ወደ አፍሪካ እንግዲህ መግባቱ አይቀርም ብለን እናምናለን። ያው ፖለቲካውም ላይ ያስባሉ ከበፊት ጀምሮ። ኃይለ ሥላሴም አፍሪካ ላይ የሰሩ ናቸው። ደርግም እንግዲህ አሁን መንግስት ኢንተርናል ነገሩ በዝቶበት ይመስለኛል እንጂ ያሰበው ኢትዮጵያዊ አስተሳሰቡ እንደዛ ነው። እንግዲህ የዚህም ተልእኮ አካሄድ እግዚአብሔር እንዳለው እንግዲህ ከኢትዮጵያ ተነስቶ ወደ ዓለም የሚደርሰውን ትውልድ ማስነሳት ስለሆነ እንግዲህ እዛ ላይ ወደ ሌላኛው ምዕራፍ ማለፊያው ጊዜ ቅርብ ነው ማለት ነው። እንግዲህ ማለት ይችላል ሁለት ዓመት የዝግጅት ናት። 25ኛውን ዓመት ስንዘጋ አዲሱ ምዕራፍ ወደ አፍሪካ ይጀምራል። እና የማምነው ምንድነው ኢትዮጵያ ላይ ያለ ትውልድ ሁሉ ኃይሉን እንዲሰጠን፣ ራዩ ትልቅ ነውና ኃይላቸው እንዲሰጡን፣ አንደርስታንድ እንዲያረጉን። ይሄ ያሳለፍነው የትግል ዓመት ሰይጣን ዞሮ ዞሮ ለትግል ያስቀመጠው መንገዳችን ነው። ያየነው ያሰብነው ግን ትልቅ ነው። ወደ ሰፊው ነገር ልንወጣ
ዝግጅት ላይ ነንና በተለይ አዲሱ ትውልድ አስተሳሰቡን ከትናንቱ የተሻለ ነገር ከፊቱ እንዳለ ያሰበ እንዲተባበር እጋብዛለሁ። ተመልካቾቻችን እንግዲህ እንደተከታተላችሁት ነው በአፍሪካ ደረጃ የተልኮ ለትውልድ አገልግሎት እንዴት ያደገ እንደሚሄድና በቀጣዮቹ 2 አመታት የሚኖረውን ዝግጅት አስመልክቶ አውራው ዘላለም በዚህ ተገኝቶ የተለያዩ ሐሳቦችን ሲነግረን ነበር። እንግዲህ እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። ከቀሪዎቹ የ7 ስፒሪት ፕሮግራሞች ጋር አብራችሁን ቆዩ። ሰላም።